ከዚህ ቀጥለን ደግሞ የምናየው ምንድነው ዳታ ታይፕ የሚል ነው ዳታ ታይፕ ማለት ምን ማለት ነው የሚለውን ኤክስፕሌን አደርግላችኋለሁ ዳታ ታይፕ ማለት ኮምፒውተሩ የምትቀበሉትን የዳታ አይነት እንዲያውቅ የምታደርጉበት ማለት ነው ለምሳሌ እዚሁ ጋር እየጻፍኩ ላሳያችሁና ከዛ ጥሩ የሆነ አንደርስታንዲንግ ይኖራችኋል ብዬ አስባለሁ ለምሳሌ አንዳንድ ጊዜ ቁጥሮችን ልንቀበል እንችላለን ስለዚህ ምን አይነት ዳታ ታይፕ አለ ማለት ነው ነምበር ወይም ኒውሜሪክ የሆነ ዳታ ታይፕ አለ ማለት ነው ኒውሜሪክ የሆኑ ዳታ ታይፖች ደግሞ ክፍልፋይ አላቸው አንደኛ ኢንቲጀር የሆነ ዳታ ታይፕ አለ ሙሉ ቁጥር ማለት ነው ሆል ነምበር ማለት ነው ከዛስ ዴሲማል ወይም ፍሎት የሆነ ዳታ ታይፕ አለ ፍሎት የሚባለው 1.2223 ያለ የሚመጣ ቁጥር ይሄ ፍሎት እየተባለ ይጠራል ማለት ነው አንዳንድ ጊዜ ደግሞ አንድ ፊደል ብቻ ልትቀበሉ ትችላላችሁ ካር የሚባል ካር ማለት ካራክተር የሆነ ማለት ነው ለምሳሌ ጀንደር የሚባለው ኤም ኦር ኤፍ ነው የሚቀበለው አይደል ስለዚህ እሱ ካር እየተባለ ይጠራል ማለት ነው ሌላው ደግሞ ዴት ቁጥር ዴት እና ታይም የሚቀበል ደግሞ አለ ዴት ታይም የምትቀበሉበት ራሱን የቻለ አለ ማለት ነው ሌላው ደብል የሚባል አለ ሲንግል የሚባል አለ እነዚህ ነገሮች በሙሉ ምንድናቸው ማለት ነው ዳታ ታይፖች ናቸው ለመሆኑ ለምንድነው ነገሮችን በዳታ ታይፕ መከፋፈል የፈለኩት ብትሉ አንደኛ ልክ እዚህ ጋር መጣችሁ ለምሳሌ ይሄ num1 የሚባለው ነገር ኢንቲጀር ነው ስትሉት ከዛ በኋላ ፊደል ልቀበል ብትሉት ኤረር ያደርጋል ለምሳሌ እዚህ ጋር መጥቼ ፊደልን በሲንግል ኮት ነው እንደዚህ የምንጠቀመው ተመልከቱ እንዲህ ብታደርጉት ምን ያደርግላችኋል ምን ያደርግባችኋል ማለት ነው ኤረር አውት ያደርጋል ኦኬ ስለዚህ እቺ ማለት ካራክተር ነች ስለዚህ እንደዛ አድርጌ አሁን ረን ባረገው ኖ እዚህ ጋር እኮ ኢንት ብለዋል እዚህ ጋር ግን እየተቀበልክ ያለው ፊደል ነው ብሎ ይነግረኛል ማለት እንደዚህ ባደርገው አሁን to x የሚባል ነው የተቀበልከው ስለዚህ ይሄ ፊደል ነው እዚህ ጋር ግን ኤክስፔክት የሚያደርገው ቁጥር ነው ብሎ ይቀበላል ማለት ነው ይሄ አንደኛው ስለዚህ እንዳትሳሳቱ ያደርጋቸዋል ሁለተኛ ልክ ስትነግሩት ለምሳሌ num1 የሚባለው ኢንቲጀር ነው ስትሉት ምን ያደርግላችኋል you know what ኢንቲጀር ቫልዩ ማለት ቁጥሮችን ነው የሚቀበለው ስለዚህ ለቁጥር የሚሆን ቦታ ላዘጋጅ ብሎ ሃርድ ዲስኩ ላይ ሴቭ ያደርግላችኋል አያችሁት ስለዚህ የቦታውን ለምሳሌ የምትቀበሉትን ዳታ ሳይዝ ስፔሲፋይ የሚያደርግላችሁ ይሄ እየተባለ ለምን ይጠቅማችኋል ማለት ነው ሳይዙን ስፔሲፋይ ያደርግላችኋል ማለት ነው ስለዚህ 8 ስትሉት 4 ባይት ነው የሚቀበለው ኦኬ 4 ባይት ማለት እንግዲህ አስቡት አንድ ባይት 8 ቢት ነው ስለዚህ 4 times 8 ማለት 32 ቢት የሆነ ዳታ ይቀበልላችኋል ማለት ነው ኢንት የሚባለው እሱ ኦኬ ስለዚህ ኢንት የሚባለው ይሄ ነው ይሄ ኢንቲጀር ደግሞ አንሳይንድ የሚባል አለ ምንም ሳይን የሌለው ፖዚቲቭም ኔጌቲቭም ያልሆነ ከሆነ አንሳይንድ ኢንት የሚባል አለ ሳይንድ ኢንት የሚባል ደግሞ አለ አለበዛ ኢንት ትሉታላችሁ ባይ ዲፎልት ስለዚህ ኢንት ማለት ቁጥር ማለት ነው ሁለተኛው ዳታ ታይፕ ደግሞ ካር የሚባል ዳታ ታይፕ አለ ካር ማለት ፊደል ቁጥር ማለት ነው ለምሳሌ እዚህ ልምጣና ላሳያችሁ ካር አልኩት አያችሁት ጀንደር አልኩት እንደዛ አድርጌ ኤምሯል ኦልዌይስ ካራክተር የሆነ ካር የሚባል ነገር ካለ አንድ ፊደል ነው የምንቀበለው ታይፑ አያችሁት ካር ዳታ ታይፑ ካር የሚባል ነው ስለዚህ ይሄንን ካራክተር የሆነ ዳታ ታይፕ ለመቀበል በሲንግል ኮት ነው የምትቀበሉት ማለት ነው ስለዚህ ካር ማለት አንድ ቫልዩ አንድ ፊደል ማለት ነው ኦኬ ይሄ ምን እየተባለ ይጠራል ካር እየተባለ ይጠራል ማለት ነው ስለዚህ ይሄንን በደንብ አንደርስታንድ ማወቅ መቻል አለባችሁ ማለት ነው ሌላው ስትሪንግስ ቢሆን ፊደልስ ቢሆን ስለዚህ ፊደል ከሆነ ለምሳሌ ፈርስት ኔም ላስት ኔም የሚባል ቢሆን ስትሪንግ ትሉታላችሁ ሶሪ ስትሪንግ ልበለው እዚህ ጋር ልምጣና ከዛስ ኤፍ ኔም ካላችሁት ከዛስ ኢዝ ኢኳልስ ቱ ዮሴፍ ትሉታላችሁ ይሄ ማለት ምን ማለት ነው ስለዚህ ይሄ ስትሪንግ ቫልዩ ነው ማለት ነው ይሄ የሚቀበለው ማን ነው ስትሪንግ ሆነ ካራክተር ይቀበልላችኋል ማለት ነው ስለዚህ እነዚህ ነገሮች ዲፋይን የምታደርጉ ከሆነ ይሄ ምን እየተባለ ይጠራል ማለት ነው ዳታ ታይፕ እየተባለ ይጠራል ማለት ነው አሁን እዚህ ጋር መጣ ተመልከቱ ምን እንደሚያደርግ ኢንት የሚባል አለኝ ስትሪንግ የሚባል አለኝ ታያችኋል ከዛ ማይ ቴክስት ይላል ሄሎ ይላል ስለዚህ ይሄ ዳታ ታይፕ ምንድነው ማለት ነው ይቺ ነገር ዳታ ታይፕ ነች ማለት ነው ስለዚህ ለፊደል ሊሆን እንዲይዝላችሁ አድርጎ ይይዝላችኋል ማለት ነው አያችሁት እንዲያደርጋችሁ እዚህ ጋር ሰማይ ኮለም ማድረግ አለባችሁ አሁን ተመልከቱ እዚህ ጋር ምን አይነት ዳታ ታይፕ አላችሁ ብትባሉ ይሄ ካራክተር ነው አንድ ፊደል ብቻ ነው የሚቀበለው ይሄኛው ደግሞ ፊደሎችን ቁጥሮችን አሁን ስትሪንግ ከተባላችሁ this is very important ኦኬ ስትሪንግ ከተባለ አልፋቤት ይቀበላል ከኤ እስከ ዜድ ድረስ ኦኬ ሁለተኛ ደግሞ ነምበሮችንም ሊያቀላቅል ይችላል ከዛ ስፔሻል ካራክተሮችን ሊያቀላቅል ይችላል ኦኬ ለምሳሌ እዚህ ጋር ፈርስት ኔም የሚባለው ስትሪንግ አልኩት ተመልከቱ ፈርስት ኔም ምንድነው ዳታ ታይፕ ስትሪንግ ነው ከዛ እዚህ ጋር መጥቼ ኤፍ ኔም ብዬ እዚህ ጋር መጥቼ ዮሴፍ ማለት ይችላል ፊደሎችን ብቻ ማለት ነው ይችላል አለበለዚያ ደግሞ ኤፍ ኔም ብዬ ተመልከቱ ምን እንደሚያደርግ ኤፍ ኔም ካልኩት በኋላ እዚህ ጋር ኤፍ ኔም ምትለዋል በኬስ ሴንሲቲቭ ነው ባይዘው እቺ ኤን መጀመሪያ ላይ እዚህ ጋር ካፒታል ከሆነች ከዚህ በኋላ ያሉትም ካፒታል መሆን መቻል አለባቸው ስለዚህ ኤፍ ኔም ብዬ ዮሴፍ 1 ማለት ይችላል አያችሁ ቁጥሮችንና ፊደሎችን ይቀበላል አልኳችሁ ኦር ደግሞ ኤፍ ኔም ብዬ ተመልከቱ እንደዚህ ካደረኩ በኋላ እዚህ ኳልስቱ ብዬ ዮሴፍ ብዬ ዶላር ሲምቦል መጠቀም ይችላል ኦር ዋትኤቨር ሲምቦል ማለት ነው እነዚህ ስፔሻል ካራክተር ይባላሉ
ስለዚህ ስፔሻል ካራክተሮችን ኦኬ ስትሪንግ ፊደሎችን እና ቁጥሮችን ሚዝ ከሆነ ስትሪንግ የሚባል ዳታ ታይፕ ተሰጥቷላችሁ ማለት ነው አንድ ፊደል ብቻ ሚዝ ከሆነ ካር ትሉታላችሁ ቁጥር ከሆነ ኢንት ትሉታላችሁ ኦኬ እነዚህን እያንዳንዳቸውን ቫልዩ ይይዝላችኋል ማለት ነው ልክ እንደዚህ ስታደርጉ ምን እየነገራችሁት ነው ማለት ነው ለኮምፒውተሩ ቦታ ሜሞሪ ላይ ሴቭ እንዲያደርግላችሁ እየነገራችሁት ነው ማለት ነው ለምሳሌ በደንብ አሁን እንበልና what እስኪ ካራክተር ስንት ስፔስ ነው የሚወስደው የሚለውን ለማየት ለምሳሌ እዚህ ጋር ልምጣና ይሄን ላጥፋው ተመልከቱ እነዚህ ቅድም የነገርኳችሁ ናቸው ኮሜንት ለማድረግ ብትፈልጉ ከዚህ ጀምራችሁ /* ታረጋላችሁ እዚህ ጋር መጡና */ ታረጋላችሁ እስኪ አሁን ካራክተር አንድ ካራክተር ስንት ቦታ ይይዛል ብትሉ cout ትሉታላችሁ መጀመሪያ ኦኬ እዚህ መጣችሁ size of car ልበለው አንድ ካር ስንት ነው ሳይዙ ኦኬ size of car ስንት ነው ብትሉት እዚህ ጋር መጣ ሶሪ እንደዚህ ካደረጋችሁ በኋላ እስኪ የካራክተር size of የሚባል ሜተድ አለ size of what ይላችኋል car size of car እስኪ ምን ስንት እንደሆነ እስኪ አሳየኝ ብላችሁ መንገር ትችላላችሁ ተመልከቱ እንዲህ ካደረኩት ምንድነው ማለት ነው እስኪ አንድ ካራክተር ስንት ነው ሳይዙ አውቶማቲካሊ ሳይዙን ይነግራችኋል ረል አድርግላችሁ ተመልከቱ ምን እንደሚያደርግ ማለት ነው ስንት ነው ብሎ መንገር አለበት ሴቭ አድርጊያታለሁ let me just clear this one first clear ላድርግ ይሄንን here we go perfect እዚህ ጋር ልምጣ cout አልኩት good እዚህ ጋር መምጣት አለበት በትክክል ኦኬ now ረል አድርግ ይሄንን cout one second cout size of ምናምን አልኩት perfect okay things there should be working unless I made a mistake 1 second size of car biyalo perfect there you go okay good now let's see ችግር ካለው we will see ረን ያረኩት ነው ያ ይታያችኋል size of character ስንት ነው ማለት ነው አንድ ነው ይላችኋል እቺ ነገር ስፔስ ልስጣት I don't know ቅድም ለምን እንቢ እንዳለ አሁን እዚህ ጋር ስፔስ ላድርገው ተመልከቱ ምን ያደርግላችኋል የካራክተሯ የዛች ካራክተር እንትን ሳይዟ ስንት ነው ብሎ ይነግራችኋል ማለት ነው ስለዚህ የአንድ ቫሪያብል እንበልና የካራክተር ሊሆን ይችላል በደንብ ይው የኢንቲጀር ሊሆን ይችላል ለምሳሌ ኢንቲጀር ሳይዙ ስንት ነው ስንት ስፔስ ነው ሴቭ የሚያደርግላችሁ ሜሞሪ ላይ ኢንት ስትሉት ቅድም ነግራችኋለሁ ኢንት ነምቶ 3 ብያችኋለሁ አይደል ስንት ባይት ነው ያስቀምጥላችኋል ያልኳችሁ 4 ባይት ያስቀምጣል ለካራክተር ከሆነ ግን 1 ባይት ነው የሚያስቀምጥላችሁ ኦኬ ባይት ማለት 8 ቢትስ ማለት ነው ኦኬ ስለ ቢት ስለ ባይት በደንብ አንደርስታንድ እንድታደርጉልኝ ይፈልጋለሁ ኦኬ now let me run this guy here we go ቅድም የተሳሳትኩት ሴሌክት ያደረኩ ረን ስላደረኩ ነው ይታያችኋል እዚህ ጋር ምን ይለኛል size of character is 4 ይለኛል ማለት ነው 4 ማለት ኢንቲጀሩ ማለት ነው አያችሁ ኢንቲጀር የሚወስደው 4 ስፔስ 4 ባይት ነው ማለት ነው እንዲህ ያደረጋችሁ ቼክ ማድረግ ትችላላችሁ ማለት ነው ስለዚህ አሁን ወደ ዳታ ታይፕ ስንመጣ ዳታ ታይፕ ማለት የምትቀበሉት የዳታ አይነት ማለት ነው ኦኬ ለምሳሌ እንበልና እስኪ የሰዎችን ስምና ላስት ኔማቸውን ኤጃቸውን ተቀበሉ ብትባሉ ስማቸው ስትሪንግ ይሆናል ኦኬ ላስት ኔማቸው ስትሪንግ ይሆናል ፈርስት ኔም እና ላስት ኔማቸው ኦኬ ኤጃቸው ግን ኢንት ይሆናል ማለት ነው እንደዛ አድርጋችሁ ተወስዳላችሁ ማለት ነው ይሄ ዳታ ታይፕ እየተባለ ይጠራል therefore what is data type ከተባላችሁ it is a type of data that you are inserting and then you are expecting the system to save memory for you ማለት ነው memory space save እንዲያደርግላችሁ የምታደርጉበት ይሄ ምን እየተባለ ይጠራል ማለት ነው ዳታ ታይፕ ይባላል ስለዚህ ምን አይነት ዳታ ታይፕ አሉ ተመልከቱ አሁን እዚህ ጋር ልዘርዝርላችሁ አንደኛ ቡሊያን የሚባል አለ ቡሊያን ቡል ነው የሚባለው true or false የሚባል ነገር የሚመጣላችሁ ማለት ነው ይሄ ቡል የሚባል ዳታ ታይፕ አለ ካራክተር ከሆነ ካር የሚባል አለ ኦኬ ኢንቲጀር ከሆነ ኢንት የሚባል አለ ኦኬ ፍሎቲንግ ስፔስ ያለው ወይንም ደግሞ ደሲማሉ በጣም ረጅም ከሆነ ፍሎት ትሉታላችሁ ኦኬ ዳብል ፍሎት ማለት ዳብል ፕሪሲሽን to the extreme precision እንዲወስድላችሁ ከፈለጋችሁ ዳብል የሚባል ዳታ ታይፕ አለ ኦኬ እነዚህ ሁሉ ምንድናቸው ማለት ነው ዳታ ታይፖች ናቸው ማለት ነው ስለዚህ እነዚህ በደንብ ማወቅ መቻል አለባችሁ እኔ ሾርት ፕሪሲሽን ነው የምፈልገው ካላችሁ ሾርት ትሉታላችሁ ስለዚህ እነዚህ በሙሉ ምንድናቸው ማለት ነው ዳታ ታይፕ እየተባሉ ይጠራሉ ማለት ነው therefore data type define ስታደርጉት it is a type of data that you are accepting ማለት ነው ይሄ ዳታ ታይፕ እየተባለ ይጠራል አሁን እነዚህ ዳታ ታይፖች ናቸው የትኛውም ቦታ ለምሳሌ እናንተ እስኪ ፈርስት ኔማችሁን ጻፉ ብትባሉ በፊደል ነው የምትጽፉት ስለዚህ ስትሪንግ ነው የምትጠቀሙ ማለት ነው እድሜያችሁን ጻፉ ብትባሉ በቁጥር ነው የምትጽፉት ስለዚህ ነምበር እየተጠቀማችሁ ነው ማለት ነው therefore that is what data type means ስለዚህ እዚህ በዚህ መሰረት አሁን እስካሁን ድረስ ያየነው ምንድነው ማለት ነው ዳታ ታይፕ የሚባለው ነው ያየነው ማለት ነው አሁን ወደ ኮርስ አውትላይናችን እንምጣና ላሳያችሁ እንግዲህ ምን ያየን ማለት ነው ኦቨርቪውን አይተናል ቅድም you remember ከዛ ኢንቫይሮንመንቱን አይተናል ከዛ ቤዚክ ሲንታክሱን አይተናል ኮሜንትን አይተናል ዳታ ታይፕን አይተናል ከዚህ በኋላ ደግሞ የምናየው ምንድነው ቫሪያብል የሚባሉትን እናያለን ማለት ነው